ውስጤ አውሬ ነገር ይንቀሳቀስ ነበር በጣም ለረጅም ጊዜ። ይነክሰኛል፣ ይገላበጣል፣ ቦታ እየቀያየረ እንደውም ለሰዎች ሳወራቸው ንፋስ ነው ብርድ ነው ምናምን ይሉኛል። እና ታዲያ ብርድ አካባቢ እየቀየረ ነው እንደሚጠዘጥዘው ምናምን እላለሁ። ያ ነገር እዚህ መጥቼ የነፃ መውጣት ነው። ሲጸለይ ውሃ ላይ ጠጣሁኝ። እቤትም ግማሹን ይዤ ሄድኩኝ፣ ማክሰኞ ሄድኩኝ። ሮብ ዕለት ጠዋት ላይ የሆነልኝ አውሬው ከውስጤ ሲወጣ ነው። ከዛም በማህፀኔ ነው የወጣ። ያው ማሳየት እችላለሁ። የመጀመሪያ የወጣችው እቺ ናት። እዚህ ላይ አሁን የመጀመሪያው ላይ ስሜ ሶፋኒት ነው። የመጣሁት ከአዲስ አበባ ነው። እኔ የሆነልኝ ነገር ያው በውስጤ በመጀመሪያ የእግዚአብሔርን ሰውና እግዚአብሔርን ይቅርታ ጠይቃለሁ ማለት በጣም ለምስክርነቱ ስለዘገየው ማለት ነው። ውስጤ አውሬ ነገር ይንቀሳቀስ ነበር በጣም ለረጅም ጊዜ። ያ ነገር እዚህ መጥቼ የነፃ መውጣት ነው። ሲጸለይ ውሃ ላይ ጠጣሁኝ። እቤትም ግማሹን ይዤ ሄድኩኝ፣ ማክሰኞ ሄድኩኝ። ሮብ ዕለት ጠዋት ላይ የሆነልኝ አውሬው ከውስጤ ሲወጣ ነው። ምክንያቱም እየተገለባበጠ ወደ እንትን የመጣው ከዛም በማህፀኔ ነው የወጣው። ይኸው ማሳየት እችላለሁ። ኦ ለጌታ ከፍ ያለ ልልታና ጭብጨባ አምጡ። የመጀመሪያ የወጣው ይሄ ነው። ልክ እንደወጣ ፎቶ አነሳውቴ ማለት ነው። ሁለተኛ ላይ ደግሞ ምንድን ነው ብዬ ምክንያቱም እንደ መንቀሳቀስ ነገር ስለነበረው ግራ ገባኝና ነካውቲን በእንጨት ነገር ማለት ነው። ስነካው ይሄ ነው። ምክንያቱም እዚህ አካባቢ ነው የነበረውና በጣም ይነክሰኛል። ማውራት አልችልም። ያለ ኦፕራሲየን የሚፈታ ጌታ አለ። አሜን አሜን። ያንድ ሰው እምነት የሱን ፈውስ ያጸናለታል። አስደናቂ ነው፣ አስደናቂ ነው። ኢየሱስ ክርስቶስ የተባረከ ይሁን። እንደው ይሄንን ነገር እስቲ አንድ ሁለት ሰው ማየት የሚችል ሰው ካለ እስቲ የመጀመሪያ የወጣችው እቺ ናት። ከዛ ነው እንደ መንቀሳቀስ ነገር እንዴት ነው ፊኛ እንዴት ነው ንፍት ብሎ እንትን የሚላል አይደል? እንደዛ ነው የነበረው። ምንድን ነው ብዬ ይሄንን ነካውቲን ስነካው ነው ይሄኛው እንደዚህ ሁለተኛው ሙሽሽ ነገር ያለው ማለት ነው። ምንድን ነው የሚታየው? እንደ ሰውነቷ ላይ የተቋጠረ ውስጥ ላይ ተቋጥሮ እንደ ባለሙያ ውስጥ ላይ የማይገባ ነገር ነው የሚባለው እንደ ይሄ ነገር ነው የሚያየው እኔ። ያው እዚህ ላይ አሁን የመጀመሪያው ላይ ከረጢት ነገር ያለው ይመስላል። እሺ፣ ሁለተኛው ላይ ደግሞ ያለው ነገር ፈሳሽ ከውስጡ የወጣ የፈነዳ ነገር ነው የሚመስለው። የአፍኛው ነገር እንደሟሸሸ ከረጢት እንዳለው ነገር ነው የሚታየው። ውስጡ በጣም ያስፈራል። ማይ ጋድ! ተነሱ፣ ቆሙና ለእግዚአብሔር ክብር አጨብጭቡ። እግዚአብሔር አምላክ ስሙ የተባረከ ይሁን። ኦ ጌታ ኢየሱስ ይባርካችሁ። የሚገርም ነው። እስቲ ኢየሱስ ይችላል በሉ። ጮክ በሉና ኢየሱስ ክርስቶስ በሉ ይችላል በሉ። መፈወስ ማዳን ይችላል። አሜን። ለጌታ ከፍ ያለ ልልታና ጭብጨባ። እሺ፣ የወጣው በማህፀኔ ነው። ምን ነበር የሚያረግሽ ግን? ይነክሰኛል፣ ይገላበጣል፣ ቦታ እየቀያየረ እንደውም ለሰዎች ሳወራቸው ንፋስ ነው ብርድ ነው ምናምን ይሉኛል። እና ታዲያ ብርድ አካባቢ እየቀየረ ነው እንደሚጠዘጥዘው ምናምን እላለሁኝ። እና እዚህ ከመጣሁ በኋላ ደግሞ በቃ እየተገለባብጦ ሲወርድ ይሰማኛል። ያው ግን የወጣው በማህፀኔ ነው። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላክ ይባረክ። ዶክተር ጋር ግን ሄደሽ ነበረ? ሕክምና ምናምን ሄደሽ ነበረ? አልሄድኩም። አዎ፣ እርግጠኛ ነኝ እንደዚህ አይነት ነገር ቢሆን ያው ተቀዶ ቢወጣ እንደሱ አይነት ፍራቻም ስለነበረኝ ሰዎች እጅ ሐኪም ቤት ሲሉኝ እኔ አልሄድም ብዬ ነው። ስራ ነበረኝ፣ ከስራ አቋርጬ ነው። ያው የካቲት አካባቢ ነው 2012 ማለት ነው። አሜዚንግ።
ዛሬ ውስጣችሁ ያለ የትኛውም እናንተ ማትፈልጉት የተቀመጠ የሚታይ የማይታይ ነገር እጢ ቢሆን በጌታ በኢየሱስ ክርስቶስም የእግዚአብሔር መንፈስ ሲያልፍ ከውስጣችሁ ተነቅሎ ይወጣል። አሜን። እስኪ አሜን በሉ። አሜን። ያለ ኦፕራሲዮን ጌታ ኢየሱስ ክርስቶስ ከዚህ እጢ ነፃ ያወጣል። አሜን። እስኪ አንድ ሰው ጮክ ብሎ አሜን ይበል። አሜን። ኢየሱስ ክርስቶስ የተባረከው ለጌታ እልልታና ጨብጨባ አስቶ እንግዲህ በአድ ነገር ውስጣቸው ሆኖ እንደዚህ የሚሰቃዩ ሰዎች አሉና ምን ተመክሪያቸዋለሽ እስቲ እንደዚህ አይነት ነገር ወይም ዳንቺ አይነት ተመሳሳይ ነገር ላላችሁ ሰዎች? ያው እኔ መክረው ወደ አምላኬ ቤት መጣችሁ መድኃኒት ከጌታ እንጂ ከየትም ስለሌለ ተቀበሉ ነው የምለው እኔ። ሃሌሉያ። አሜን። ኢየሱስ ክርስቶስ ይባርክሽ። ተባረኪ። ቅዱሳን እያጨበጨባችሁ ሸኙዋት። ተባረኪ እቴ። ኢየሱስ ክርስቶስ ይባርክሽ። ሃሌሉያ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።